ራሴን አረ ቃሉ ቃሉ እንደዋለ ቀረ ቁም ነገሬ ሁሉ ገብረ እግዚአብሔር ሰይድ የሚባል ሰው አቃለሁ። ብቻ ሰው ሆነ ስትገኝ እዛ ቦታ ላይ ጉዳይ መጥቶ ጉዳይ መፍታት ብቻ ነው። እኔ መጣሁ ዘመር ነው በያምሌ 10 ሚስተኝ አልሰጠ ምላለም እኔ ያሜ ነፍሴ ግድለ ሰው ወንጀለኛ ከዚህ ከተራራው ወደዚህ ይዟ ሄድ መሰንሰለ ያበዛሪ ስራ እንደመጣስ ውስጥ ነው የሚባል እንኳን ሌላ ቀርቶ ፖሊስ እንኳን ቢያጠፋ እስር ቤት ግባ ብለን አስገብተን 10 ሺህ ቀጥተናል። ግማሽ ወንዶች በሙሉ ሙስሊሞች ናቸው። ኢትዮጵያ አማን ትሆን ዳርስተ ዳር አማን ትሆን አዋን እንግዲህ እንዲያት የፍራሽ ሁላ እንግዲህ ዝም ብላው ወሎ የሰንሰለታማ ተራሮች በአይን የማይሰልቁ ሜዳዎች ተፈጥሮ የብርቅዬ ሐይቆችና አራዊቶች ባለቤት የጥንታዊ ታሪክ ምንጭ የላሊበላ መናገሻ የግሸን ደብረ ከርቤ ደብር የገነተ ማርያም ባለቤት የተድባበ ማርያም መርበቢያ ወሎ የዛውዮችና የመሻይቶች ምድር የጀማ ንጉስ ሸህ ጫሌ መርሳ አባ ገስዬ የጎዜ መስጊዶች መገኛ በውጫሌ የአድዋ ድል መጠንሰሻ በሆረኢሉ የአድዋ ድል መክተቻ በአምባዎች አምባ በመቅደላ ጫፍ የአይበገሬነት ማሳያ ወሎ የሙዚቃ ማህፀን የአምባሰል የባቲ ያንቺ ሆዬ የትዝታ መፍለቂያ ወሎ የአብሮነትና የፍቅር ማንጸሪያ ስለ ወሎ ብዙ ቢባል ብዙ ቢወራ ጥቂቱ እንደተወራ የሚቆጠር ነው። የብዙ ሴቶች ባለቤት የሆነው የወሎ ህዝብ ለዘመናት በፍቅር በመዋደድ አብሮ እንዲኖር ያስቻሉት ችግሮቹን የሚያረቅበት ለዘመናት የዘለቀ የባህላዊ ግጭት አፈታትና የእርቅ ስርዓት ባለቤት በመሆኑ ነው። ግጭት ዓለማችን ማስቀረት ካልቻለቻቸው ሁነኛ ገጽታዎቿ መካከል አንዱና ዋናው ነው። ግጭት የነበረውን ወደ አልነበረነት እየቀየረ ያልነበረውን እያነበረ ዛሬም የዓለም ልጆች ተግዳሮት ሆኖ ቀጥሏል። ይህን ሊቀር ያልቻለ እውነት የከፋ ጉዳት ሳያደርስ የመቆጣጠርና ማህበራዊ ሰላምን የማስፈን ሥራ የዓለም ህዝቦች የስልጣኔ መገለጫ እንደሆነ ይታመናል። የሰላምን ዋጋ የሚረዱ ሁሉ በባህላዊም ሆነ በዘመናዊ መንገድ ወይም ሁለቱን በማጣመር በግለሰብና በማህበረሰብ በሀገርና በሀገር መካከል የሚፈጠሩ ግጭቶችን ለመፍታት ሲጥሩ ዘመናትን አሳልፈዋል። ጥንተ አፍሪካውያን አፍሪካ በቀል በሆነ ዕውቀት ግጭትን ሲፈቱ ዘመናትን አሳልፈዋል። ኢትዮጵያ እንደ አንድ የአፍሪካ አካል ዘመናትን የተሻገሩ የባህላዊ የግጭት አፈታት ስርዓቶች ባለቤት ናት። ለአብነትም በጉራጌ ኪቻ፣ በጋምቤላ አኝዋ ኦኩድሆ፣ በኦሮሞ ገዳ፣ በአፋር ሚዳ እንዲሁም በአማራ እንደየአካባቢው የተለያዩ ስያሜ ያላቸው የዳኝነትና የሽምግልና ስርዓቶች ሀገር በቀል በሆነው ዕውቀት ግጭቶችን እየፈቱ የህዝብን ሰላምና የሀገር አንድነት ሲያስጠብቁ ቆይተዋል። የግጭትንና አለመግባባትን አይቀሬነት የተገነዘበው የወሎ ህዝብ ለዘመናት የራሱን ሰላም ሲያስጠብቅባቸውና ሲያስከብርባቸው የነበሩ ባህላዊ የግጭት አፈታትና የእርቅ ስርዓቶች ባለቤት ነው። እነዚህ ማህበራዊ የፍትህ ተቋማት ዛሬም ድረስ ከመንግስት የፍትህ ተቋማት ጎን ለጎን ማህበረሰቡን በማገልገል ላይ ይገኛሉ። አጠቃላይ በሰሜን ወሎ ውስጥ በጣም ታዋቂ የሆኑ 3 ባህላዊ የግጭት መፍቻ ተቋማቶች አሉ። አንደኛው የሸህለጋ ባህላዊ የእርቅ ስርዓት የሚባል አለ። ሌላኛው ደግሞ ዘወልድ የሚባል
ባህላዊ የግጭት አፈታት ስርዓት አለ። ሶስተኛው የአበጋር የግጭት አፈታት ስርዓት የሚባሉ ናቸው ያሉት። ወደ ደቡብ ወሎ ወደ ሸገር ብለን ስናይ ወደ ከላላና ወግዲ አካባቢ የሚገኙበት እና ባባሽፋው ወደዚህ ወደ ቆላው ስንሄድ ሸኔ ለጋ ሸኔ የምንላቸው የተለያየ ስያሜ ኖሯቸው እዛ አካባቢ ላይ ታዋቂ ሰዎች በባህላዊ ሽምግልና ግጭትን የሚፈቱ ክፍሎችም አሉ። ወደዚህ አካባቢ ወደ ምስራቁ ወረዳ ስንመጣ የአባጋር ስርዓቱ ነው። ይሄ የአባጋር ስርዓት እዚህ ምስራቁ በደቡብ ወሎ የምስራቁ ወረዳዎች በምንላቸው 178 ወረዳዎች ውስጥ የሚዳኙበት የግጭት አፈታት ስርዓት ነው። ሌላ ከአበጋር ውጭ እንደየ አካባቢው ወደ ወረባቦ ብንሄድ ትልልቅ ሰዎች አሉ፣ አበጋር አይደሉም። ወደ እነዛ ከተሄደ ልክ ከአበጋሮቹን በላይ ተፈርተው ሰው ያስታርቃሉ። በእነዚህ እሴቶች ሊፈርስ የደረሰ ቤተሰብ ቀጥሏል። ደም ሊፋሰስ የነበረው ወገን ወደ ሰላሙ ተመልሷል። የባቴ ችግር ባቴ ከተማ ከሆነ ሸማግሌ አለ፣ ወደ 30 ምናምን ሸማግሌ አለ። መንግስት ያቋቁሞ ተቀምጧል። አሁንም አንድ ታሪክ ልንገሬ፣ መቶ አለቃ የባቴ መቶ አለቃ ሰው መጥቶ እስር ቤት ግባ ብለን አስገብተን 10,000 ቀጥናል። ከሽምግልና የሚወጣ ሰው ባቴ ውስጥ አይገኝም። የገጠር በብዛት አበጋርና ሽኮቹ የሚባል አለ፣ እዚህ ድሮ የሚባል አለ፣ እዚህ ከተማም አለ፣ ጫጫቱ የሚባል አለ። እዚህ በየቦታ አለ ሽኮቹ። እዚህ ነበሩ፣ ሻ አብዱልዋሃብ እዚሁ ነበሩ፣ ሞቱ። ልጁ አለ፣ ሞልቷል፣ በየቦታ አሉ። እዛው ኡጅራ ሚላ አለ፣ በዛው አንዱ እዚህ ባቴ 3-4 አሉ። እሳቸው ላይ ከወደቁ ፖሊሶቹ መርሃባ ይላሉ። የወሎ ህዝብ ሀብት የሆነው የአበጋር ስርዓት ከባህረ ገማ ጅዳ በንጉስ ሚካኤል ጊዜ በኢትዮጵያዊው እስማኤል ጅበርቲ እንደመጣ የአበጋር የእርቅ ስርዓት መሪ የሆኑት አበጋር አደም ሰኢድና አበጋር መሐመድ አፍረድ ይተርካሉ። በንጉስ ሚካኤል ጊዜ ነው አሁን ጅዳ እየተባለ ከሚጠራው ከባህረ ገማ ነው መጡ የሚባሉት። አራቱ በባህሩ ላይ ከላጥፈው ወድማ ተሻገሩ። እኛ ነን እንዲያ ሶስቱ በመሬት ዱባቸውን እየመቱ መጡ። አሁን የእኛ ቤተሰብ አሁን እዚህ አረፉ፣ እዚህ አረፉ። አሁን ተራቡ፣ ተዋለዱ። አንተ ባሉ አበጋር ጃሎ ተባሉ። የመጀመሪያው አበጋር ጃሎ እስማኤል ጅብርት የሚባሉት ግን ተሁለደሬ አበጋር ጃሎ ወለዱ ነው የሚባለው። እንግዲህ የኛ አያት ማለት ነው አበጋር። ይህ ስያሜ ደም በማድረቅ የተጣላን በማስታረቅና ሰላምን በማስፈን አባታዊ ኃላፊነትን የሚወጡት የባህላዊ ስርዓቱ መሪዎች መጠሪያ ስም ነው። የአበጋር ስርዓት ከትውልድ ወደ ትውልድ የዘር ሐረግን ጠብቆ የሚተላለፍ ነው። አባት ሲሞት የአበጋርን ስርዓት ጠንቅቆ እንዲያውቅ ለተደረገው የመጀመሪያ ወንድ ልጅ ይተላለፋል። የአበጋር ስርዓት ከነፍስ መጠፋፋት እስከ ዕለታዊ የባልና ሚስት ግጭቶች ድረስ ሰፊ ወንጀል ነክና ማኅበራዊ ግጭቶችን ሲፈታና ሲያስታርቅ ዘመናትን አሳልፏል። ወደ አበጋር አብዛኛውን የሚያስኬደው ወንጀል ከባድ ወንጀል እንደነገሩ ማለት ነው። የሰው ግድያ፣ የንብረት፣ የቦታ፣ የእንትን የንብረት ክዳን መካከል መካከል አብዛኛውን አሁን እዚህ ቢካሄድ አበጋር ላይ ይሄን ነው በቃ የሚያስረዱ። እኛ ጋር ሚስትህን ጋር ትጣላለህ፣ ሚስቴን መልስ ብላ ትመጣለህ። አባትና ልጅ በሀብት ክፍፍል ይጣላል፣ የነፍስ ብላ እናስታርቃለን። በመደባደብ ይመጣሉ፣ እነሱን እናስታርቃለን። ሌላው እያጨናነቁ የሚመጡት ያለውን የሚሰጡ ገንዘቦች፣ ጥቁር ደም። በአበጋር የእርቅና የሽምግልና ስርዓት ውስጥ ከባዱና መገዳደል ላይ የደረሰ የሁለት ወገኖች የግጭት አይነት ነው። ሰው ተገደለ፣ ወዳውኑ የገደለው አካል አበጋሩ ጋር ነው መጥቶ የሚገባው። በፊት አበጋር ትገባለህ፣ ቶሎ የኛ ቆቴ ለሟች ቤተሰቦች አቃራቢ ይላካል። አበጋር ገብቷልና እባካችሁ ተረጋጉልን ተብሎ መልእክት ይላካል። ያን ጊዜ ይሰክናል። በቃ እንዳለ በቀለለን፣ ሌላ ምክንያት የለም፣ በዛችሁ ይቆም። ሰባቱ ወይም ወሩ እንደወጣ ሰነፍርቅ የሚባል አለ። ሰነፍርቅ
ልጁ ይሄንን ካገኘ በኋላ ለአንድ አመትና ለሁለት አመት ሰተር እንዲል ይደረጋል። ታካባቢው ገለል ይላል። እዛ ያሉት ማህበረሰቦች ግን እጅግ እንዳይፈናቀሉ መሳሪያው የወርድና የማችና የገዳይ ቤተሰብ በስፋት ይነጋገራሉ። አንድ ቅሬ ከሆኑ ቅሬያቸው የገዳይ ቤተሰብ ይለያል። ብልሆቹ የወሎ አበጋሮች ሰላም እስኪወርድ ሰነፍርቁን በመተማመን የገዳይና ሟች ቤተሰቦችን እንዲሁ አይተዋቸውም። የገዳይና ሟች ቤተሰቦች ከብቶቻቸውን ውሃ ሲያጠጡ ወይም ውሃ ሲቀዱ ተገናኝተው አጉል ስሜት ውስጥ ገብተው ሰነፍርቁን በመተላለፍ ወደ መበቃቀል እንዳያመሩ ከብቶቻቸውን ውሃ የሚያጠጡበትና ውሃ የሚቀዱበት ሰዓት እንዲለያይ ተደርጎ ይወሰንላቸዋል። ወንዝ ላይ ነው ትልቅ እኛ እየተጨነቅና እያስቸገረን ያለው። እስካሁን ወንዝ ውሃ አንዲት ወንዝ ትሆናለች አንድ ቦታ ላይ ሆኖ። ለዛ ደግሞ ጥበቡ ምንድነው? ለማች ቤተሰቦችም የልብ ትርታ ቅድሚያ ነው የሚሰጠው። የማች ቤተሰብን ከጠዋት አንድ ሰዓት እስከ ስድስት ሰዓት እንዲቀዳ ይደረጋል ውሃ። የገዳይ ቤተሰብ ደግሞ ከሰባት ሰዓት እስከ አስራ አንድ ሰዓት ድረስ። ምናልባች አጋጣሚ ሆኖ መንገድ ጋር ከተገናኙ ለክብር የገዳይ ቤተሰብ ሰተር ብሎ፣ እጅግ ጠባብ ከሆነች እንደገና ደግሞ ይቆማል የገዳይ ቤተሰብ። ያ ቶሎ ብሎ እንዳይቸገርበት ፈጥኖ ያልፋል። ድሮ ጥቁር ደም የተሰኘው ግጭት ርቅ የሚቋጨው በፍግፍግ ስርዓት ነበር። የኤችአይቪ ኤድስ መከሰትን ተከትሎ ጠቢቦቹ የወሎ አበጋሮች የፍግፍግ ስርዓቱን በመጎራረስ አሻሽለውታል። በአንድ ማዕድ የመመገብ ትርጉሙ የተገዳደሉበትን እጅ በሉበት ጥላቸውን በፍቅር ሻሩ እንደማለት ነው። እጅግ በሽታው እየሰፋ ከመጣ በኋላ የገደለ አካል እጁን በሳሙና ይታጠብና ያን ስጋ ያሻል። ለዚህ ካሸ በኋላ ለሟች ቤተሰቦች አንድን ድጉማን እናደርሳለን። ከተዳረሱ በኋላ ገዳይና ሟች አብረው ይበላሉ። ይህ የወሎ ሕዝብ ቱባ ባህል እጅግ ብዙ አስደናቂ ሐሳቦችን በውስጡ ይዟል። አበጋሮች በእርቅ ስርዓቱ ውስጥ የፍርድ ሰጭነትን ሚና አለመያዛቸው ከነዚህ ውስጥ አንዱ ነው። ችግሮች ተበጥረው ነው የሚወጡት። ተማችና ተገዳይ ቤተሰብ ቁልፍ ቁልፍ የሆነ ሽማግሌ በከፍተኛ ደረጃ ይፋጋበታል። የሞተበትም የራሱን ሽማግሌ ይመርጣል። የገደለም የራሱን ሽማግሌ ይመርጣል። እዛ ላይ ይታያያሉ። ከዳባ በሉ አይሸመግለኝም ካልክ ይነሳል። በሚፈልጉት ፈቃደኛ በሆኑት ከአስር እስከ አስራ አምስት ከሰባት እስከ ሶስት እነዚህ ሽማግሌዎች ይቀመጣሉ። አበጋር አገናኝ ነው። በመሰረታችን ምሰሶ ነው። ያገናኛል፣ ለሽማግሌ ይሰጣል። ይሄ ነው ተአማንነቱም ደግሞ የወሎ ሕዝብ በአበጋሮች ትይዩ በአብያተ ክርስቲያናትም በሃይማኖት አባቶችና በሌሎች የሽምግልና ተቋማት ሲሸማገልና እርቅን ሲያወርድ ዘመናትን አሳልፏል። በዚህ አገልግሎት ከሚታወቁት አብያተ ክርስቲያናት መካከል የሐይቅ እስጢፋኖስ ገዳም ተጠቃሽ ነው። በሽምግልና ሥርዓታቸው በሙስሊሙም ሆነ በክርስቲያኑ እኩል የሚታዩትና የሚከበሩት የገዳሙ አስተዳዳሪ አባ ፍቅረ ዮሐንስ በአርአያነታቸው ይጠቀሳሉ። አሁን መስሊሙ ተደበደበም ከገደለም ክርስቲያኑን መጥቶ ከኛ ላይ ነው የሚወርቀው። ክርስቲያኑ ደግሞ መስሊሙን ተገደለ ይሎ ከነሱ ይጠይቃል። እነሱ ናቸው ወደ ሚጠቁለ በኃይል ማለት ይሄ ነው እንግዲህ፣ በሃይማኖት ለማስገደድ ማለት ነው። ለምሳሌ ፍርድ ቤት ራሱ አሁን ሊምልም ሆነ ለምንም ሆነ ሲቀርብ በሃይማኖት ነው የሚምለው። እኒህ አሁን ይህ ቤት ማስታረቂያችን ነው። ግራና ቀኝ አዳራሽ ነው። እዛ እየገባን መስሊሞችም ክርስቲያኖችም እየመጡ ያስታረቃሉ። በሃይማኖት ተቋማትና በሃይማኖት አባቶች የሚደረገው የእርቅ ስርዓት ዳኝነቱ በፈጣሪ ፊት የሚሰጥ ነው ተብሎ በበዳይም በተበዳይም ይታመናል። እርቁ እንደ ንስሐም ስለሚቆጠር በተሸማጋዮቹ ልብ ውስጥ ከእርቅ ባለፈ የጽድቅ መንገድ ነው። መደበኛው የአበጋር እርቅ ሥርዓት በየሳምንቱ ሮብ ቀን ይካሄዳል። በዚህ ቀን አዲስ አቤቱታዎች እየቀረቡ ለተከሳሾች የጥሪ ወረቀቶች ይጻፋሉ። ዘመኑ እንደዚህ ባልሰለጠነበት ጊዜ ጥሪ የሚደረገው እንደ ወንጀሉ ክብደትና ቅለት የአበጋሩን ሙስበሃ፣ ጭራ፣ አድሩስ ወይም ጭስ በመላክ ከበድ ያለ ወንጀልም ሲያጋጥም የመጀመሪያዎቹ አበጋሮች ወደ ኢትዮጵያ ሲገቡ ይዘዋቸው እንደመጡ የሚነገርላቸውን የአበጋር ዘንግ ወይም ቆቴ ወይም ሌዶ በመላክ እንደነበር ይገለጻል።
ዛሬ ሮብ ነው። በዛሬ የአበጋር እርቅ ስነ ስርዓት ጥቁር ደም የለም። ሽማግሌዎች ወደ ስራ እንድትገቡልን ነው። እኔ ጋር ምናያቸው ዛሬ ትናንት የዛሬን ቀን መጥሪያ ወሰዳችሁ። አሁን መጥሪያ የምትወስዱ ሰዎች ናቸው። ችሎቱ በአመዛኙ የገንዘብ መካካድን፣ የእርሻ ቦታ መገፋፋትን፣ በሐሰት ስም መጠፋፋትን ይመለከታል። ወደው ነው የሸጡልን፣ ወደ ይመስተናል። አሁን ደግሞ ግማሽ ነው። በፊት የለም አይሸጥም ነበር፣ አሁን ግማሽ መጣ። ጥሩ። አሁን ደግሞ ምን እንደሚባል ደግሞ አይታወቅም። ባህሉ ወጥቶልን እንዲን ተራምዶ ይብሉት። በዚህ የአበጋር ችሎት ውስጥ ተሰይመው ከሚታዩት ባለጉዳዮች ሀጃቸውን ወይም አቤቱታቸውን ለአበጋሮች አቅርበው ጉዳያቸው ወደ ሽምግልና የተመራ እና የሽማግሌዎቹ ውሳኔ ቀርቦ የሚጸድቅላቸው ይገኛሉ። ሰዓዳ በቦታ ግዥ ምክንያት በተፈጠረ አለመግባባት ጉዳዩን ለአበጋር አቅርባለች። በአበጋሮች የተመሩ የሽምግልና ጉዳዮች ደጅ ላይ እንዲህ ይከናወናሉ። ሰኢድና መሐመድ የገጠማቸውን አለመግባባት በአበጋር ስርዓት ፈትተዋል። ለመሆኑ ምን ገጥሟቸው ነበር? ዛሬ የመጣንበት ጉዳይ ያው በጋብቻ ላይ የተፈጠረ ችግርን ያው ለመፍታት እሱ ያው ችግር አድርሶብኛል በማለት ያ ችግሩ እንዲፈታ መጣን። ያው እዚህ ችግሩ ተፈታ ማለት ነው። የሰዓዳ ጉዳይ በዛሬው ችሎት የመጨረሻ ውሳኔ ሊያገኝ አልቻለም። አበጋሩ የቤት ደላሎች በምን መንገድ ክፍያቸውን እንደሚያገኙ ተጣርቶ እንዲቀርቡ ወስነዋል። አዳምጠኝ፣ ደላላዎች መጥተው አንተ እነዚህ የምንሰራው ይሄ ነው ብለው ካሉ ትከፍላታለህ። ብዙ ወጣቶች የአበጋርን ፍትህ በመሻት ወደ አበጋር ረከቦት ወይም ችሎት ይመጣሉ። ወጣት ሐሰን በሚኖርበት ከተማ ስሜ በአልባሌ ተነስቶ እስከ አካላዊ ጥቃት የደረሰ በደል ተፈጽሞብኛል በማለት ስለ ስብዕናና የስም ንጻት ፍትህ በአበጋር ረከቦት ተገኝቷል። እኔ የመጣሁበት ሀቅ እንዲገለጽ ነው። ዝጋ ይታያል። ዝጋ አይናቸው ሳይሄድባቸው ፍርዱ ደብድቦኝ ማለት ነው። ፖሊስ ጣቢያ ሄጄ ነበረ። እንደዚህ ደሜ ልጅ ሰለውት እንደዚህ ስደብድቦኝ ነው ምስክር አሉ። እንደ ምስክር ትሉኛላችሁ፣ ደሜ ምስክር አይሆንም ያልኳቸው። ከዛ እምቢያው ሲልኝ እዚህ ቦታ እንዲመጣ አሉ። ስለዚህ ሀቅ አገኛለሁ። ገብቶሃል? ያልሰራሁትን ስራ ሰርተሃል ስላሉ እንዳልሰራሁ አረጋግጣለሁ። አሁን መጥቻለሁ አረጋግጥ። እነሱ ግን ተጠሩ፣ በመጥሪያ በማህተብ ያለው ወረቀት ተሰጣቸው፣ ለመጡ ለምን ልቦናቸው ያውቃል። በአሉሽ አሉሽ የተፈጠረው የነ ጀማልና ከድር አለመግባባት በሽምግልና መቋጫውን አግኝቷል። እንግዲህ ይህ በሽማግሌዎች የተላለፈ የእርቅ ውሳኔ የሚጸነው አበጋሮች ረከቦት ቀርቦ ነው። ለመሆኑ የአበጋር የእርቅና የግጭት አፈታት ስርዓት ለዘመናት በሕዝብ ዘንድ ተአማኒነትን አግኝቶ እንዲዘልቅ ያደረገው ምንድን ነው? እነዚህ የሚያሸማግሉ የህብረተሰብ ክፍሎች ሲበዛ ሀቀኞች፣ ሲበዛ እውነትን ፈላጊ፣ ሲበዛ ሰላምን ዘማሪ ክፍሎች ናቸውና የህናሎ ጉብሰና አየርክን ጉራጠራና 98 ዓመት ባላቸው የእውቀት ልክ ወደ ላይ ወደ ታች ብለው ለማንም አድሏዊ አሰራር ሳይፈጽሙ የበደለውን እንዲክስ አድርገው የተበደለውን ደግሞ ተክሶ የግጭቱን ቁርሾ ከስሩ አድርቀው ወደ ሰላማዊ ኑሮ አርሶ እንዲበላ ነው የሚያደርጉት። እውነቱ ይወጣለታል። ደግሞ ሰውየው በማይጎዳበት ያስተርቁታል። በማይጎዳበት ለምን ስራው መዝ ነው እንደ ቁዋይቱ ያን ነገር ተዋይቱ ሽማግሌ እንደ ቁዋ ያስታርቀዋል። ዘመዶቹ መዝነው ስራው ሽማግሌ መዝኖ ያየለት ጊዜና በጣም ይረካል። ስለዚህ ችግሮችን ባጭሩ ከመቅጨት አንጻር የባህላዊ ሽምግልናው ነው የሚመጡት። በህግ ብንሄድ ረዥም ጊዜ ይፈጃል፣ ብዙ ወጪ እናወጣለን። በፍትህ ስርዓቱ ስትሄድ ፍትህ ስርዓቱ ጆሮ እንጂ አይን የለውም ነው የሚባለው አይደል? እንደዛ ስለሆነ በቃ ያየውና በተቀረበ ምስክር በቀረበ ማስረጃ ነው የሚፈርድብን። ይሄኛው ግን ሰው ማህበረሰቡ ያንን መረጃው ረገማለሁ እገልላለሁ
እስከ 7 ትውልድ ይጠፋል ገለመሌ ብሎ ስለሚፈራ ምንም ነገር የሚዋሸው ነገር የለም። ስለዚህ አንደኛ በማህበረሰቡ ዘንድ ያላችሁ ተቀባይነት ከፍ ያለ መሆኑ በፍርድ ቤት ዘንድ የተደበሰበሰ መረጃና ማስረጃ ያልተገኘላችሁ ጉዳዮች እንችላሉ። በእነዚህ ተቋማት ግን ፍትህ ያገኛሉ። እነሱ ማቀኛ ናቸው። ሊያስታርቁ የሰበሰቡትም ህዝብ የሚሰማቸው የሚያከብራቸው ናቸው። ስለዚህ ከኋላ የመጣው ሀቀኝነት፣ እውነተኛነት፣ መከባበር ከዛ የመጣው ስለሆነ እስከዚህ ድረስ ሲሰራ ቆይቷን አሁንም እየሰራለ ነው ማለት ነው። አበጋሮች ጥፋተኞችን የሚያስሩበት ማረሚያ ቤት የላቸውም። ተከሳሾች አንቀርብም ቢሉ አስገድዶ የሚያቀርብ ፖሊስ አያዙም። ይሄ ሁሉ በሌለበት ሁኔታ አበጋሮች ውሳኔያቸው እንደምን ይከብርላቸዋል? በሚያደርጉት ጥሪስ ስለምን ተጠሪዎች ሳያቀማሙ ይገኙላቸዋል? በአንድ አካባቢ ሽማግሌዎችን እምቢ አሻፈረኝ ብሎ ሄደ ሰው እንግዳዴ ይባላል። እሳት እንዳይጭር አቅማዳ እንዳይዋስ ከህብረተሰቡ ይገደላል። ካፈነገጠ አሰራሮች አሉት። መጀመሪያ ከቅሬ እንዲጣል ሜኖን ያዝ ይባላል። በዛ ቋንቋ ሜኖ የሚሉት ምንድን ነው? ከብት ቢሞት አይቀረጡለትም፣ ሰው ቢሞት አይቀብሩለትም። ከቅሬ ጥረነዋል፣ ሜኖን አግደናል ካለ አበቃ። ትንሿ ነገር ሰላምታ ናት። ከባዱ ነገር ሰው ቢሞትበት አይቀብሩለትም። ራሱ ይህ ማህበራዊ እሴት የግድ በዛ ጎራ ስር ገብቶ አምኖ እንዲቀበል ያደርገዋል። እዚህ ተካድ አደጋ ይፈጠርበታል። በልጁ በከብቱ በሚስቱ ነው የሚጀምረው። በሱ የአበጋሪዎች ስራ እንደ መጋዝ ነው፣ ውስጡን ነው የሚቆርጠው። ለበቂ ዞት ይማት አይታይም። እንደዚህ የማህበረሰብን ሰላም የሚያስጠብቁ ባህላዊ የሽምግልናና የእርቅ ስርዓቶች በአሁኑ ሰዓት አሉታዊ ተግዳሮቶች እየገጠሟቸውና አንጻራዊ መሸርሸር ውስጥ እንደሆኑ ይነገራል። ምክንያቱ ምን ይሆን? አሁን የፖለቲካ ስርዓቱ አንዳንዶቹ የሰላም አባቶች ይላችኋል፣ የሰላም አባቶች፣ የሰላም ኮሚቴ ዘወልድ የሚለውን በህብረተሰቡ በሚያውቃቸው በሚያምንበት በምንትን በሚልበት አጠራርተው የሰላም አባቶች ሲሉ ስማቸውን መቀየሩ ራሱ አንዱ ተቀባይነታቸው የማሳጣት ስራ ነው። አንደኛው ሰው የባህል ሽምግልናውን ሳልቀበል ለምን እኔ በመደበኛው ስርዓት አልዳኝም ይላል። ምክንያቱም ያኛው በአዳፍኔ ስርዓት ስለሚመራ ማለት ምንድነው አዳፍኔ ኢኔሴንስ ሰዎች ከተመካከሩ ከሌ ምስክር አቅርብ ይባላል። ሶስት ምስክር ያቀርባል። ሰዎቹ ደግሞ እኔ አንተ እንግዲህ ያለው ግን እሱ አይደለም እሱ ሲገሉ አይተናል ብለው ካሉ ህጉ ያንን ክሮስ ቼክ የሚያደርግበት ነገር ስለሚቸገር በተመሰከረው ልክ በሌላ ይፈርዳል። ስለዚህ ያንን ማድረግ እንደሚችሉ ሲገምቱ ህብረተሰቡ ከዚህ ከባህላዊ ሽምግልናው በተወሰነ ፐርሰንት እየራቁ የሚወጡበት አጋጣሚ አለና እዛ ከቀረቡ ሌላ ችግር ሊመጣ ነው። በመሰረቱ ያ መሐላ ነው፣ ይሄ መሐላ ነው። ግን በአእምሯቸው ያንን ያከብዱታል፣ የፍትህ ስርዓቱን ቀለል ያደርጉታል። ስለዚህ ያንን ቀለል ስለሚያደርጉት ያንን ሴራ ሰርተው ገንዘብ ሰርተው ምናምን ምናምን አሳምነው የውሸት ምስክር አሰልፈው ዳኝነት ያገኛሉ። ከዛ አንጻር በዛኛው ከሚዳኙ እዛው እስከሚገቡ ወደዚህኛው የማፈግፈግ ነገር ይታይባቸዋል። የሚያጋጥመን ችግር ምንድን ነው? እኛው መጀመሪያ የህግ አካልን ጠይቀን ነው የምናስታርቀው። እናስታርቃቸው ብለን እንዲህ እናስታርቃለን እንጠይቃለን። እሺ አስታርቅ ጥሩ ነው ይሉናል። ፈቃድ እናገኛለን፣ እናስታርቃለን። ካስታረቅን በኋላ እንደገና ደግሞ መልሰው ህግ ይፈልገዋል ይላሉ። በምን ይፈልገዋል? በወንጀል ይፈልጋል። አስታርቀን የለም ያስታረቃችሁት እናንተ በፍትሐ ብሔር እንዳይቀጣ ምን እንዳይሆን እንዳይል ነው እንጂ ይህን ወንጀሉንማ መታጠቅ ነው መታረም አለበት አሉ። እኛ እንግዲህ አንስሳ ሰጥተን አስታርቀን የለም የሚገባውን ካሳ ክስተን ነው የምናስታርቀው እንደሚገባ አድርገው። ካስታረቅን በኋላ ያለው ነገር ውጣ ውረድ፣ ይሄ ሃይማኖቱን መናቅ ነው ባህሉን መናቅ ነው ወይስ ምንድነው ነገሩ? እነዚህ የሽምግልና ስርዓቶች እንደምን ተቀባይነታቸውን አጽንተው ከነ ሙሉ ክብራቸው የአብሮነት ካስማ የሰላም አርማ ሆነው ይቀጥሉ? ሙሉ ለሙሉ የድሮውን ነገር ይዘን እንቀጥል ካሉ ተከታይ ማህበረሰብ ያጣሉ። ገብቷል አይደለ? ተቀባይ ማህበረሰብ፣ ተገልጋይ ማህበረሰብ እያጡ ይመጣሉ። ምክንያቱም ህብረተሰቡ ሌላ አስተሳሰብ ውስጥ ነው ያለው። እነሱ ደግሞ ባሉበት ቁመው ከቀሩ ይተላለፋሉ ማለት ነው። ስለዚህ ያለውን ማህበረሰብ አስተሳሰብ፣ አኗኗር ዘይቤ ሁሉንም እየቃኘ የሚሄድ ተቋም ሊኖራቸው ይገባል ነው። ያም ገና ትምህርት አለው፣ ይህም አስተማሪ ነው። አይ እዚች ላይ ጎሎብኛል። አሁን እኮ ይሄ ነገር በአጭር ባልሆነ እምን ደርሸ ነበር ብለው ትምህርት የሚሰጡ እነዚህ ልጆች ናቸው። እኚህ ልጆች በጣም አድርገው ትምህርት መስጠት አለባቸው። እነዚህ የግጭት አፈታትና የእርቅ ስርዓቶች የወሎ ለዘመናት ተዋዶና ተፋቅሮ መኖር የጀርባ አጥንት ናቸው። የወሎ ህዝብ ከእምነት ብሔርና አካባቢያዊ ማንነቶች ተሻግሮ የሚኖር የሰላም ባለቤት ነው።
የሃይማኖትና የብሔር ልዩነት አብሮ የመኖር የስጋት ምንጭ ተደርጎ በተወሰደበት ዓለም በተለይም ፉት ቅርብ ዓመታት የመልከ ብዙ ጽንፈኝነቶች ሰለባ በሆነችበት ዘመን የነገሮች ሁሉ መፍትሄ የሆነ አንድ ቁልፍ መንገድ አለ። የወሎ ህዝብ አብሮ በሰላም የመኖር እሴት በሀገራችን በየትኛውም ቦታ ስለ ወሎ ሲነሳ የወሎን ምድር ያረገጠ ማንም ሰው ወሎዬነትን በቁንጅና አሊያም በደጋግ ልቦቻቸው ሲገልጽ ይስተዋላል። ይህ ምስክርነት የወሎዬነት ሕያው መገለጫ ነው። ለወሎ የአብሮ መኖር የፍቅር መለያነት መሰረቱ ምን እንደሆነ ለማወቅ የተለያዩ መላምቶችን ማስቀመጥ ቢቻልም ብዙዎቹ የወሎ ሰው ስነ ልቦና ከቀደሙ አባቶቻቸው የተቀዳ እንደሆነ ይስማማሉ። ይህ በብዙሃኑ አእምሮ የታተመ የአብሮነት ቃል ኪዳን ከዘመን ወደ ዘመን መገለጫዎቹን እየጨመረ ዛሬም ድረስ ያለ ወርቃማ ወርስ ነው። ወሎ ላይ መንዙማ አለ። ይህ መንዙማ ላይ ሃይማኖታዊ እንትን ተልእኮ አለ። አብረን እንድንኖር አብረን በሰላም እንድንኖር ተልእኮ አለ። ሰው መንዙማው ያዳመጠ ትልቅ መልእክቶችን በውስጡ ይሰብሳል መሻይኮቹ እና እንደ ምንድን ነው አሁን አለይከ ቢረህማ ለጀሚዕል ኸልቂ ይሄን እንግዲህ በቃ ጀሚዕል ኸልቅ ብሎ ማለት ማንኛውም ፍጡር ለማንኛውም ፍጡር እዝነት ይኖርህ አደራህን ይሄንን ስራ ነው በመንዙማ መልክ አድርገው ያበጅ። ወሎ ላይ ለምነው ነው ደረሶቹም እነዚህ ዲያቆኖቹም እንትን የሚሉት የክርስቲያን ቤት ነው የሙስሊም ቤት ነው የሚባል ጥያቄ የለም። ታላቸው ሙስሊሞቹም ለዲያቆኑ ይሰጣሉ ለቆሎ ተማሪው ይሄኛውም ደግሞ ለሙስሊሞቹም ደረሶ ደግሞ እንደውም ተሯሩጠው የሚሰጡ ማህበረሰብ ነው ያሉት። አካባቢያችን በጣም እንደ ኮምቦልቻ በተለይም በጣም በርካታ ተላላቅ ለሀገሪቷ በአዲስ አበባ ቢሆን በኦሮሚያ በደቡብ የሄዱ መሸይኾች ሁሉ ከዚህ ማህበረሰብ ውስጥ ነው የወጡት። ይሄ ደብረ ጊዜ የሚባል ሳዛማሪ ደብረ ጊዜ ታሪካዊ ቦታ አዎ በ1862 ዓመተ ምህረት የተመሰረተው ቅድስተ ማርያም ሆሊ ሃለች እነሱ በ77 ዓመተ ምህረት መሰለኝ በችግሩ ወቅት ታቦቱ ይነሳ ቢባል እስላሞቹ አይነሳም ብለው ከልከሉ ይባላል። አይነሳም ይሄ በረከታችን ነው። ለምንድን ነው ምን ጥፋት የጎደለ ነገር ታለኝ አናሟላለ ብሎ እንዳይነሳ አድርገዋል። ከዛም ወዲህ ለድግስ ለቤተክርስቲያኑ ክብረ በዓል በሚበከርበት ጊዜ ጥሪ እህል ያወጣሉ። ቤተክርስቲያኑን አብረውን የስተመ አሁን ተውት እንጂ አብረው ከክብረ በዓሉ ይመጣሉ። ልብቻቸው በዛ ይቀመጣሉ። ድግስን አብረው ይበላሉ። አብረው ምን ይህን ያደርጉ ነበር። ይሄ የእነሱን ሃይማኖት አይቀይርባቸው የእኛንም ሃይማኖት አያረክሰው በምንም አይነት የሚያረክሰው አይደለም። እኛ መጽሐፋችን የሚለው በተቻላችሁ ከሁሉ ጋር ሰላም ሁናችሁ ነው ነው ያለ። በሁሉ ምድር በጓደኝነት ሃይማኖታዊ በዓላትን ማክበር አለፍ ሲልም በጋብቻ መተሳሰር የሃይማኖትም ሆነ የብሔር መስመር የለውም። ሐዘንና ደስታ ስራ ደቦና ጅጊው ሁሉም የሁሉም ነው። ለምሳሌ ወደ ሰርግ ስንሄድ የእስላም ጦም መቼ ነው የሚገባው ይላል ክርስቲያኑ። ሙስሊሙ የክርስቲያን ጾም ሁዳዴ ያቋል ቃሉንም ሁዳዴ መቼ ነው የሚገባው በተለይንስ ዋና ዋና ጾሞቹን መሰረት አድርጎ ከዛ ነፃ የሆኑ ቀኖች ናቸው የሚመረጡት። ስለዚህ የክርስቲያን ይታረዳል፣ የሙስሊም ይታረዳል፣ ለብቻ ይዘጋጃል፣ ይስተናገዳል። ይህ በሃይማኖት ልዩነት ያልተገደበ አብሮነትና ትብብር እልፍ ብሎ ሃይማኖት ተቋማት ሲገነቡ መስጊድ ሲሰራ ክርስቲያኑ፣ ቤተ ክርስቲያን ሲሰራ ሙስሊሙ፣ ሁሉም በጋራ ይረባረባል። እዚህ ወልዲያ አካባቢ የጥምቀት በዓል ሲሆን ሙስሊሞች ሚካኤል ቤተ ክርስቲያን ለማስገባት እየጨፈሩ የነሱ ጾም በሚሆንበት ጊዜ ጾማቸውን ለማፍጠር በሚደረገው የፊጥራ ስነ ስርዓት ላይ ደግሞ ክርስቲያኑ ሆነሱ ቤት ሄዶ ማታ ሲያስፈጥራቸው ያመጣል። ይህ በደሴ ከተማ የሚገኝ ግዙፍ ቤተ ክርስቲያን ነው። ገና ከጅምሩ ቤተ ክርስቲያኑ ሲታሰብ ጀምሮ ቦታ የማስፈቀድ ስራውን በእስልምና ሃይማኖት ተከታይ የኮሚቴ ጸሐፊ የተመራ ኋላ ላይም ቤተ ክርስቲያኑ ሲታነጽ በክርስቲያንና በሙስሊሙ ማህበረሰብ እኩል ተሳትፎ እውን የሆነ ቤተ መቅደሱ ሲጠናቀቅም እኩል በሊቃነ ጳጳሳትና አንቱ በተባሉ የእስልምና አባት ሼህ መሐመድ ጌታውና የሙስሊሙ ማህበረሰብ በታደመበት የተመረቀ ነው። ቅዱስ ገብርኤል ካቴድራል ቤተ ክርስቲያን እድሎች ናቸው። ቦታ ከመግዛት የቦታውን ክፍያ
ለባለ ሀብቶቹ በመክፈል የተለያዩ ነገር በማድረግ እድሮች ናቸው። እዚህ ላይ ያን ጊዜ ሲቋቋም የእዛ ስራ ምክትል ገንዘብ ያዥ ሙስሊም ነበሩ። ደሴ ላይ የሚለየን ነገር ምንም ነገር የለም። በብዙ ቦታዎች የጠፋው እድሮችን ያለምንም የሃይማኖት ማንነት የማደራጀት ብሂል በወሎ ዛሬም ሕያው ነው። ይህ ዘርፈ ብዙ መገለጫ ያለው አብሮነት የቀደምት አባቶች ጥበብ እነሆ በአዲሱ ትውልድ ላይ ማንጸባረቁን ቀጥሏል። በባቲ ከተማ ከአማራና ኦሮሞ ማህበረሰብ በተጨማሪ በዋነኛነት የአፋር ብሔረሰብ ተወላጆችም ይኖራሉ። በዚች ከተማ በካበተ አብሮነት እሴት በቅርብ ጊዜ እንኳን ከባቲ በቅርብ ርቀት ወጣቱ መሰረት አድርጎ ከተነሳ ብዙ ውድመትን ካስከተለ የፖለቲካ ግጭት ማዕበል ድናለች። አካሌ አማራ አካሌ ኦሮሞ ማለት አሁን ነው የሰማ። ብዙ ማናቀም አንድ ብቻ ነው የምናቀው፣ ኢትዮጵያ ኢትዮጵያ ነው። አፋሮቹ ከብት ይዞ ይመጣሉ። ጣይ የሆነ ጊዜ እዚህ ድርቅ ሲሆን ማለት ነው፣ እንደዚህ ሐምሌ ሲሆን የኛ ከብቶች ይዞ ሄዳሉ። እህል ሲደርስ እህል ይወስዳሉ። ለአፋሩ ከታሽሳ ከተባለ ከብት ይጠብቃል። እዚህ ይመጣል፣ አንተ ጋር ይኖራል። እምነት አለው። የፈለክ ጭንቀት የሆነ ጊዜ ምስቴ ስትወልድ ፍየል ይዞ ይመጣል። እሱ ሲሸገር ይህል ይዘህ ትሄዳለ። ይሄ ነው ከታይሳ ማለት አፋር። እሬ ሂቴ እንኳን ሰባት ይወላል። ሁለት ምስቴ አሁን አማራ ናቸው። ከአንዷ አራት ወልጃለሁ፣ ከአንዷ አንድ ወልጃለሁ። ከአማራ ነው ይወላል። በወሎ ባቲ ገበያ ላይ አማርኛ፣ ኦሮምኛና የአፋርኛ ቀደም ባለው ጊዜ ደግሞ የአርጎብኛ ቋንቋ ጭምር ተነጋሪ ነው። በእነዚህ ቋንቋዎች ያለ ገደብ ይገበያያሉ። ሲያሻቸው ገዢ በአማርኛ ጠይቆ በኦሮምኛ ይሸጥለታል። አንዳንዴም በአንዱ ብሔር አስተርጓሚነት ሌላው ይገበያያል። በአብሮነቷ ደሴት በፍቅር መዳረሻዋ በሸህ ሁሴን ጅብሪል ሀገር በንጉሥ ሚካኤል ምድር በታሪክ በጥበብ መፍለቂያዋ አድባር ወሎ የክርስትናና የእስልምና ሃይማኖት ተከታይ ወንድማማቾችና ቤተዘመድ ማግኘት አሊያም በእያንዳንዱ የሥጋ ቤተዘመድ ውስጥ ወንድም ጋሼ እህት ዓለም እየተባባሉ በፍቅር የሚኖሩ የሁለቱንም ሃይማኖት ተከታዮች ቤተሰብ ማግኘት የተለመደ ነው። እኔ ክርስቲያን ነኝ። ግማሹ ቤተሰቤ በሙሉ ሙስሊም ነው። በተለይ አያቴ ባሻሊ መሐመድ ይባላሉ። ለባሻሊ መሐመድ ክብር አለን፣ በጣም እንወዳቸዋለን። በአባቴም በእናቴም ሁሉ ግማሽ ግማሽ ጎኖች በሙሉ ሙስሊሞች ናቸው። አሁን የእናቴ አክስቴ ሰናትና ትኖራለች። በሰርጉ በሞቱ አንድ ላይ ነው። ወሎና አብሮነት ልዩነትን እንደ ጸጋ መቀበል ተጽፎም ተነግሮም የማያልቅ የትየለሌ መገለጫዎች አሉት። ወሎዬዎች ዘር ሃይማኖት ቀለም ሳይለዩ የደጆቻቸውን በራፍ ከፍተው አላፊ አግዳሚውን አርሄቡ ይላሉ። ሀጃቸውን አድርሰው ሲለያዩ መርሃባ ይባባላሉ። ታዲያ ምንም እንኳን ይህ አብሮነት ፈተናዎችን አልፎ ዛሬም ድረስ የዘለቀ እንቁ የሰላም ሀብት መሆኑ ባያጠራጥርም በቅርብ ጊዜያት በተለይ ከተሜው አካባቢ በከፋፋይ ትርክቶች በሃይማኖትና በብሔር ጽንፈኝነት እየተፈተነ መሆኑ ይገለጻል። በመሆኑም ይህ ለየትም ለማንም ምሳሌ መሆን የሚችል የአብሮነት እሴት በእኩያን ሴራ እንዳይደናቀፍ ማኅበረሰቡም ሆነ የሚመለከታቸው የመንግሥት ተቋማትና ግለሰቦች ሊጠብቁት ግድ ይላል። ተጀረሽ መዳድረሽ መዳኔቴ መዳቦር